ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን ህወሓት ልጆቻቸው ያልዘመቱ ወላጆችን እያሰረ ስለመሆኑ፣ በአዲስ አበባ አንዳንድ ትምህርት ቤቶች የኦሮሚያ ክልል ብሔራዊ መዝሙር በግድ ዘምሩ በሚል ስለተነሳ ተቃውሞ እንዲሁም አብን ስላወጣው መግለጫና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ረዲት ደበሌ አብሬያችሁ ቆያለሁ። በኦሮሚያ ክልል 58 የሚሆኑ የምርት ገበያ አምራቾችና ሰራተኞች መታሰራቸውን ተቋሙ ገለጸ። ከ14 ዓመት በፊት የተመሰረተው የኢትዮጵያ ምርት ገበያ በአገር አቀፍ ደረጃ 25 የግብርና ምርቶች ናሙና መቀበያ እና ምርት መቀበያ ማዕከሎች ያሉት ሲሆን ከዚህ ውስጥ 7ቱ በኦሮሚያ ክልል ይገኛሉ። በምርት ገበያው የኮርፖሬት ኮሚኒኬሽን ስራ አስኪያጅ አቶ ነጻነት ተስፋ የነገሩኝ ብሎ አልአይን አማርኛ እንደዘገበው በግንቢ፣ አዳማ፣ ጅማ፣ በደሌ፣ ቡሌ ሆራ፣ ነቀምትና መቱ ያሉ የምርት ገበያ ማዕከሎች ከሚያዝያ 20 ቀን 2014 ዓ.ም ጀምሮ በክልሉ ፖሊስ ታሽገዋል። የኦሮሚያ ክልል ፖሊስ ከሚያዝያ 20 ቀን 2014 ዓ.ም ጀምሮ 7ቱን ማዕከላት እንዳሸጋቸው የገለጹት አቶ ነጻነት እስካሁን ድረስ ፖሊስ ማዕከላቱን ለምን እንዳሸጋቸውና ሰራተኞቹን እንዳሰራቸው እንዳላሳወቃቸው ስራ አስኪያጁ ገልጸዋል። ለጉዳዩ ዘላቂ መፍትሄ ለመስጠት ምርት ገበያው ጉዳዩን ለንግድና ቀጠናዊ ትስስር ሚኒስቴር አሳውቆ ከፌዴራል መንግስት ተቋማት ምላሽ እየተጠባበቁ መሆኑንም አቶ ነጻነት አክለዋል። የክልሉ ፖሊስ የምርት ገበያ መጋዘኖች ይሰሩ የነበሩ ሰራተኞችን በሙሉ አስሮ ነበር። አሁን ላይ የተወሰኑት ከእስር መለቀቃቸውን ሰምተናል የሚሉት አቶ ነጻነት፣ ይሁንና 58 አመራሮችና ሰራተኞች አሁንም በእስር ላይ ናቸው ብለዋል። የምርት ገበያ መጋዘኖች መታሸግና ከስራ ውጪ መሆን አምራች አርሶ አደሮች፣ ምርት ላኪዎች ምርቶቻቸውን ለተቋሙ አቅርበው ወደ ውጪ እንዳይላክ በማድረግ ሀገሪቱ ገቢ እንድታጣ እያደረገ መሆኑንም ተናግረዋል። ከዚህ በተጨማሪም አስቀድመው ምርት ወደ መጋዘኖቹ የላኩ አርሶ አደሮችና ምርት ላኪዎች ምርታቸው መጠኑ ሊቀንስ አሊያም ሌላ ያልተገመቱ ችግሮች ሊከሰቱ እንደሚችሉም አቶ ነጻነት ገልጸዋል። የኦሮሚያ ክልል ይህንን ለምን እንዳደረገ አናውቅም ያሉት ዳይሬክተሩ ድርጊቱን ለምርት ገበያው እስካሁን አላሳወቀምም ብለዋል። የኦሮሚያ ክልል የራሱን ምርት ገበያ አቋቁሞ ቡናና መሰል ምርቶችን ወደ ውጪ ሀገራት እየላከ ይሆን ወይ በሚል ለተነሳላቸው ጥያቄም ክልሉ የራሱን ምርት ገበያ አላቋቋመም ሲሉ ምላሽ ሰጥተዋል። አሁን ላይ የውጭ ንግድን ለማበረታታት ሲባል በተለይም ቡናን ወደ ውጪ መላክ የሚችሉት የኢትዮጵያ ምርት ገበያውን ጨምሮ ህብረት ስራ ማህበራትና ቡና ላኪ ኩባንያዎች ቡናን ወደ ውጭ ሀገራት በመላክ ላይ መሆናቸውን ይህም በህግ እንደተፈቀደላቸው ገልጸዋል። የኦሮሚያ ክልል ሰላምና ጸጥታ ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ በበኩላቸው በክልሉ የሚገኙ የኢትዮጵያ ምርት ገበያ ማዕከላት ለምን እንደታሸጉና ሰራተኞቹ ስለመታሰራቸው ምንም የሚያውቀው ነገር የለም ብለዋል። ህወሓት በትግራይ ክልል ልጆቻቸው ለጦርነት ያልዘመቱ ወላጆችን እያሰረ መሆኑን የክልሉ ነዋሪዎች ገለጹ። ከኢትዮጵያ መንግስት ጋር ጦርነት ውስጥ የገባው ህወሓት ለጦርነት ልጆቻቸው ያልዘመቱ ወላጆችን እያሰረ እንደሚገኝ የቤተሰብ አባላት እየገለጹ ይገኛሉ። ለራሱና ለቤተሰቡ ደህንነት ሲል ስሙ እንዳይጠቀስ የፈለገ አንድ ወጣት ቢያንስ ከቤተሰብ አንድ ሰው ውትድርና መላክ አለበት የሚል ህግ በትግራይ አለ ሲል ይገልጻል። ይህ በአሁኑ ወቅት ከትግራይ ክልል ውጭ የሚገኘው ወጣት አባቱን ልጃቸውን እንዲያመጡ እንደጠየቋቸውና ማምጣት ስላልቻሉ ለአንድ ወር ታስረው እንደነበርና አሁን ያሉበትን ሁኔታ ማወቅ እንዳልቻለ ገልጿል። ይህ ወጣት ወንድሜ ትልቅ ልጅ ነው፣ ከፈለገ የአባቴን ፍቃድ ሳይጠይቅ መሄድ ይችል ነበር፣ የያዙት ግን አባቴን ነው በማለት ስለ ጉዳዩ አስከፊነት ይገልጻል። ይህ ወጣት እንደሚለው ከሆነ በአሁኑ ወቅት ትግራይ ክልልን እያስተዳደረ ያለው ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆችን ማሰር ከመጀመሩ በፊት ሰዎችን አስገድዶ ወደ ጦር ሜዳ ይልክ ነበር። ከዚህ ወጣት በተጨማሪ በጦርነቱ ለመዋጋት ፍላጎት ስለሌላቸው ወላጆቻቸው እንደታሰሩባቸው ከሚናገሩት መካከል በክልሉ የሚንቀሳቀሰው የተቃዋሚ ፓርቲ አባል የሆኑት አቶ ክብሮም በርሄ ይገኙበታል። የባይቶና አባይ ትግራይ የውጭ ጉዳይ ኃላፊ አቶ ክብሮም በርሄ ታናሽ እህታቸው ለመዝመት ፍላጎት ስለሌላት ወላጅናታቸው በህወሓት መታሰራቸውን ገልጸዋል። እኛ ቤት ሁሉም ስደት ላይ ናቸው። ከ18 ዓመት በታች የሆነች እህቴ ብቻ በትግራይ ትገኛለች። እህቴ ለምን ትግል አልሄደችም ብለው እናቴን አስረዋታል ሲሉ ተናግረዋል። ህወሓት በበኩሉ ከዚህ በፊት ልጆች ለምን አልዘመቱም በሚል ወላጆችን የማሰር ምልክቶች ቢኖሩም አሁን ላይ ግን ይህ ቆሟል ሲል ገልጿል። አቶ ክብሮም በርሄ ግን ትግል መሄድ አለመሄድ የግል ምርጫ ነው፣ ወደ ትግል አልወጣህም ተብሎ ወላጅን ማሰር ግን በዓለም ታይቶ የሚታወቅ ነገር አይደለም ይላሉ። ልጅ አልዘምትም ካለ የታመሙ ወላጆች ሳይቀሩ ለእስር እንደሚዳረጉ የገለጹት አቶ ክብሮም ፍርድ ቤት የሚቀርቡበት ሁኔታ ሳይኖር በርካታ ሰዎችም ትምህርት ቤቶች ውስጥ ታስረው እንደሚገኙ ይናገራሉ።
በአዲስ አበባ መስቀል አደባባይ ጀርባ በሚገኘው ብሔራዊ የመጀመሪያ ደረጃ ትምህርት ቤት የኦሮሚያ ክልላዊ ሰንደቅ ዓላማ በመሰቀሉ አለመግባባት ተፈጠረ። በአዲስ አበባ ከተማ መስተዳደር መስቀል አደባባይ ጀርባ በሚገኘው ብሔራዊ የአጸደ ህጻናት ትምህርት ቤት ውስጥ ያለ ማህበረሰቡ ፍቃድና ፍላጎት የኦሮሚያ ክልል መስተዳደር ሰንደቅ ዓላማ ለመስቀልና ተማሪዎችን በማያውቁት ኦሮምኛ ቋንቋ በኃይል ለማስዘመር በተደረገ እንቅስቃሴ ብጥብጥ ተነስቶ ትምህርት እንዲዘጋና ተማሪዎችም ወደየቤታቸው እንዲመለሱ መደረጉ ተገለጸ። በትምህርት ቤቱ ውስጥ በተነሳው ግርግር በተማሪዎቹ ወላጆችና በሌሎች የትምህርት ቤቱ ማህበረሰብ አባላት በተነሳ ቁጣ የትምህርት ሂደቱ እንደተቋረጠና ወላጆች ልጆቻቸውን ይዘው እንደሄዱ ለማወቅ ተችሏል። በዚህ ጉዳይ ላይ ይህ ዜና እስከተጠናቀረበት ጊዜ ድረስ የከተማ አስተዳደሩ ያለው ነገር እንደሌለ ሮሃ ቲቪ ለማረጋገጥ ችላለች። በአዲስ አበባ ሌሎች የመንግስት ትምህርት ቤቶችም ተመሳሳይ እንቅስቃሴ መኖሩንና ይህ አይነቱ ድርጊት ህጋዊ አይደለም ሲሉ የተለያዩ አካላት በተለይም ባልደራስ ለእውነተኛ ዲሞክራሲ ፓርቲ በተደጋጋሚ ሲተች ይስተዋላል። ከተወሰነ ጊዜ ወዲህ በአዲስ አበባ የተለያዩ የመንግስት ትምህርት ቤቶች ውስጥ ይህ አይነቱ ድርጊት እየተስተዋለ መምጣቱ የአደባባይ ሚስጥር ሲሆን፣ በጉዳዩም የተለያዩ አካላት ሲቃወሙ ይሰማል። ኤችአር 6600 እና ኤስ 3199 ረቂቅ ህጎች እንዳይጸድቁ ሁሉም ኢትዮጵያዊ ዜጋ እንዲተባበሩ አብን ጠየቀ። የአማራ ብሔራዊ ንቅናቄ አብን ኤችአር 6600 እና ኤስ 3199 የተሰኙና በአሜሪካ የተወሰኑ የሴኔት አባላት ያዘጋጁት የማዕቀብ ረቂቅ ህጎች ሂደት እና እንቅስቃሴን በንቃት እየተከታተለ መሆኑን ባወጣው ጋዜጣዊ መግለጫ አስታውቋል። ፓርቲው ረቂቅ የማዕቀብ ህጎቹ ቢጸድቁ የሚያስከትሉትን ተጽዕኖና ረቂቅ ህጎቹን ለማዘጋጀት ያስፈለገበትን ዓላማ በጥንቃቄና በተከታታይ መመርመሩንም ገልጿል። በአሜሪካና በኢትዮጵያ መካከል ለዘመናት የዘለቀው የዲፕሎማሲና የሁለትዮሽ ግንኙነት አብን የተለየ ክብርና ዋጋ አለው ያለው መግለጫው፣ ይህንን የሁለቱን ሀገራት ታሪካዊ ግንኙነትና የህዝብ ለህዝብ ትስስር ወደ ላቀ ደረጃ ለማሸጋገር ይሰራል ብሏል። የአሜሪካ መንግስት ለኢትዮጵያ ሰላም፣ መረጋጋትና ዲሞክራሲ ያለውን ቁርጠኝነት አድንቆ በሀገሪቱ ለተፈጠረው የሰብአዊ መብት ጥሰት ምክንያት የሆኑ ሁሉ ተጠያቂ መሆን እንደሚገባቸው አብን በመግለጫው አስገንዝቧል። ነገር ግን ሰላምን፣ መረጋጋትንና ዲሞክራሲን ለማምጣት ግራ አጋቢና ስላቅ የሚስተዋልበት የማዕቀብ ህግ መፍትሄ ሊሆን አይችልም ሲል አክሎ ገልጿል። መግለጫው ረቂቅ የማዕቀብ ህጎቹ የከፋ ደም መፋሰስን፣ መቆሚያ የሌለው ግጭትንና የከፋ አምባገነናዊ ስርዓትን ከመፍጠር ውጪ የተሻለ መፍትሄ እንደማያመጡ ጠቅሶ በሀገሪቱ በተፈጠረው ችግር ተጎጂዎችንና ጥፋተኞችን በአንድ የሚያይ በመሆኑ ጉዳቱ ሀገራዊ ነውና ተገቢነቱ ላይ እንደማያምን አብን አስታውቋል። ኢትዮጵያ ከቀኝ ግዛትና ከውጭ ወራሪ ኃይሎች ተደጋጋሚ ተጽዕኖ ራሷን ጠብቃ የዘለቀች ሀገር ናት ያለው አብን፣ ዛሬም የትኛውንም አይነት የውጭን ኃይል ተጽዕኖና ጣልቃ ገብነት የሚቀበል ትውልድ አይኖርም ብሏል። በመሆኑም በቅጥረኛ ኃይሎች ግፊትና የጥቅም ትስስር ወደ ረቂቅ ህጎቹ ተሳትፎ የገቡ የሴኔት አባላት ለደረጃቸውና ለሀገራቸው ክብር ስለማይመጥን ራሳቸውን በጊዜ ከዚህ ሂደት እንዲያወጡ አብን በመግለጫው ጠይቋል። የኢትዮጵያ መንግስት ረቂቅ የማዕቀብ ህጎቹ እንዳይጸድቁ የሚጠበቅበትን ሁሉ እንዲያደርግ ያሳሰበው የአብን መግለጫ በውጭ የሚኖሩ ኢትዮጵያውያን ኤችአር 6600 እና ኤስ 3199 ረቂቅ የማዕቀብ ህጎችን በመቃወም በጋራ እንዲቆሙም ጥሪ አቅርቧል። ጋዜጠኛ ጎበዜ እስካሁን የታሰረበት እንደማይታወቅ ጠበቃው ተናገሩ። የቀድሞ የኢሳት ጋዜጠኛና የአማራ ድምጽ የተሰኘ የበይነ መረብ ሚዲያ መስራች ዋና አዘጋጅ የሆነው ጋዜጠኛ ጎበዜ ሲሳይ በቁጥጥር ስር መዋሉን መዘገባችን የሚታወስ ነው። በአዲስ አበባ ከተማ አስተዳደር በአዲሱ ክፍለ ከተማ ለሚኩራ ሀያት ባቡር ጣቢያ ከሚገኘው መኖሪያ ቤቱ ሚያዝያ 23 2014 ዓ.ም በግምት 4 ሰዓት አካባቢ ቁጥራቸው 8 የሚሆኑ ሲቪል ለባሾች ለጥያቄ እንፈልጋለን ብለው እንደወሰዱት አከራዩና የአካባቢው ነዋሪዎች መናገራቸውን ጠበቃው ለሮሃ ቲቪ ገልጸዋል። እስካሁን ለምን እንደታሰረና በየትኛው ፖሊስ ጣቢያ እንደታሰረ ማወቅ እንዳልቻሉና እየዞሩ በተለያዩ ፖሊስ ጣቢያዎች ቢጠይቁም እኛ አናውቅም የሚል ምላሽ እንደተሰጣቸውና ምግብም ሆነ ተቀያሪ ልብስ ለማድረስ አለመቻላቸውን ጠበቃው አቶ አዲሱ አልጋው ተናግረዋል። ጋዜጠኛ ጎበዜ በአዲስ አበባ ከተማ አስተዳደር በአዲሱ አካባቢ በሚኮራ ከተማ ሀያት ባቡር ጣቢያ አካባቢ ከሚገኙ መኖሪያ ቤቱ ሚያዝያ 23 2014 ዓ.ም በግምት 4 ሰዓት አካባቢ ቁጥራቸው 8 አካባቢ የሚጠጉ ሲቪል የለበሱና የታጠቁ የመንግስት የጸጥታ ኃይሎች ለጥያቄ እንፈልጋለን ብለው ይዘውት እንዲሄዱ፣ በወቅቱም ደግሞ አከራዩና እዛ አካባቢ ያሉ ገበቶች ሲጠይቁ በጥያቄ ነው የምንፈልገው ተመልሶ ይመጣል የሚል ምላሽ እንደሰጧቸው፣ ነገር ግን እስከ ማታ ድረስ ሊጠበቅ ሊመጣ ማለት ጋዜጠኛው ተመልሶ ሊመጣ አልቻለም። በዚህ ምክንያት በነጋቶ ቀኞ ደግሞ
በ24 ያው የዳል ፈጥር በዓል ስለነበረ ዝግጅት ስለነበረ እና ሌላ ፈጥር ስለነበረም በተለያዩ መልኩ ያለበትን ለማወቅ ለስራ ባልደረቦቹም ለጓደኞቹም እኔም ደግሞ በተዘዋዋሪ በተለያዩ መንገድ ያለበትን ለማወቅ ጥረት አድርጌ ነበረ። ማወቅ አልቻልኩም። ነገር ግን ትናንትና በ25 የስራ ቀን ስለሆነ ምናልባት ከሙያው ጋር በተያያዘ ሊጠረጠርበት ይችላል የገመትኩት ወንጀል። በዚህ እንትን የሚጠረጠሩ ሰዎች ሞት ፕሮባብሊ የሚቀርቡት የመጀመሪያ ደረጃ ፍርድ ቤት እየቀረበ ችሎት ጋር ስለሆነ እዚያ ሊቀርብ ይችላል የሚል ግምት ስለነበረ ጠዋት 3 ሰዓት ላይ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ አራዳ ምድብ ችሎት የጊዜ ቀጠሮ ችሎት ጋር ተገኝቼ ነበረ። ሊቀርብ አልቻለም። የአዲስ አበባና የፌዴራል ፖሊስ ታዲያ እስረኛችን ዘሬኖች ፖሊሶችን ባናገር እና ዝርዝራቸው ዘንባሰሉ እነሱ ጋር ጠበቃው እንደገለጹት አንድ ሰው ከህግ ውጪ ከሆነ በእስር የቆየው ህገወጥ እስር ነው። ይህን አይነት ሁኔታ ሲፈጠር ማድረግ የሚቻለው የፍትሐብሔር ወይም አካልን ነጻ የማውጣት አቤቱታ ቢሆንም ይህን ለማድረግ ግን በመጀመሪያ የያዘውን አካል ማወቅ ይኖርብናል ሲሉ ለሮሃ ቲቪ ተናግረዋል። እዛው አራዳ ምክትል ያገኘች ሌላዎች ተጠርጣሪዎችን ይዘው የመጡ ፖሊሶችን አናግሬ ነበረ። እንደዚህ ዛሬ አልቀረበም። በሁለት ፌደራል ፖሊስ አዲስ አበባ ፖሊስ አሁን ሁለት አይነት መንገድ ለአንድ ሰው በ48 ሰዓት ውስጥ ማለት ከህግ ውጭ ከሆነ በቁጥጥር ስር ዋለ ህገወጥ እስር ነው የመጀመሪያ ሊሆን ሊቀርብ የሚችለው እንትን አቤስ ኮርፐስ ይባላል። ወይም ደግሞ አካልን ነጻ የማውጣት አቤቱታ ነው ሊቀርብ የሚችለው ፌደራል አቤቱታ። እሱን ለማቅረብ ግን መጀመሪያ የያዘውን አካል ማወቅ መቻል አለብን። በመስጠት ማለት ነው። ፌደራል ፖሊስ ነው አላግባብ ይዞ ያስቀምጠው፣ ብሔራዊ መረጃና ደህንነት ነው አላግባብ ይዞ ያስቀምጠው፣ የአጠባ ፖሊስ ኮሚሽን ነው ወይስ ደግሞ ሌላ አካል የሚለው ማወቅ መቻል አለብን። ሰው እሱን ባላወቅኩበት ሁኔታውን ይህን አቤቱታ ማቅረብ አልችልም። ስለዚህ አሁን ላደርግ የምችለው ነገር ምናልባት የእናንተ ሚዲያ ጨምሮ ሌሎችም ይህንን ሁኔታ እያስተጋቡት ነው። ሰብአዊ ኮሚሽንን ሰመጉም ዛሬ አቤቱታ ሞልቷል። በስራ ባልደረቦች አማካኝ እነሱ በሚያቀርቡ ጥያቄ መንግስት የሆነ ምላሽ ይሰጣል ብለን ነው እንግዲህ የምንጠብቀው። እንደዛ ከሆነ እንግዲህ አስማስክ ላደርገው የምችለው ነገር ምናልባት በፊት ሚኒስቴር ነው እንግዲህ አዲስ ላቀርብ ያሰ ምክንያቱም የሰብአዊ መብት ኮሚሽን አውቋል፣ ሰመጉ አውቋል። እነዚህ ሁሉ አውቀው እንደሚስፋት እንደለው የሆነ ነገር ነው እንዳልኩሽ እኔ አካል ነጻ የማውጣት አቤቱታ እንዳላቀርብ ተከፋሽ ላደርገው የሚገባኝና ይህ እንዳለ ብቻዬን የተደረገበትን ቦታ ማወቅ ግዴታ ነው እና እሱም ባላወቅበት ሁኔታ ያናል ተማቅረብ ስለማልችል እንግዲህ ምናልባት ያለበት እንትን ይታወቅልኝ የሚላወቅታ በፍትህ ሚኒስቴርም በመረጃ ደህንነት ሌሎችን ለሚመለከታቸው አካላት ለማሳወቅ እያሰብኩ ነው። ግን ከዛ በፊት ደግሞ መፍትሄ ካል እንዲህ አይነት ነገሮች እየተለመዱ ስለመጡ ተደጋጋሚ ከሆነ ምናልባት ጋዜጠኛ ጎበዜ ሲሳይ አንዳንድ የአማራ ክልል አካባቢዎች በህወሓት ቁጥጥር ስር በዋሉበት ወቅት መንግስት ስልታዊ ማፈግፈግ እያደረግኩ ነው ማለቱን የሚተች ጽሁፍ በፌስቡክ ገጹ ከማስፈሩ ጋር በተያያዘ የኢትዮጵያ ሳተላይት ቴሌቪዥን ኢሳት ቦርድ ጋዜጠኛው ወደ ሰሜኑ የሀገራችን ክፍል የተጓዘው ቤተሰብ ለመጠየቅ እንጂ ለስራ አይደለምና በፌስቡክ ገጹ የሚጽፋቸው ጽሁፎች ድርጅቱን አይወክሉም በማለት በይፋ ባሳወቀ ማግስት ጋዜጠኛውን ከስራ ገበታው ማሰናበቱ ይታወሳል። ውድ የሮሃ ቲቪ ተከታታዮች የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።